እዛው ላይ ህክምና ስንመጣ ነው የተዋወቅ ነው። ሄሞፊሊያ የሚባል ህመም ብዙ ሰው የሚታወቅለት በግርዛት ወቅት ነው። ደግሞ በጣም ኃይለኛ ነው። ሰውነታችን እነኛን ፕሮቲኖች ማምረት አይችልም ማለት ነው። ወደ ሞት ነው። ይሄ ጄ ሲፈታ እንደ አዲስ አበባንም ይፈሳል። ደግሞ አረቱ ድፍን ነው የሚያደርገው ብዙ ጊዜ አይደል? በግርዛት ጊዜ ደሜ በጣም ፈሶ ለክል ሞደርሽ የነበረ የሚበልዘውን በየቦታው ምናልባት እንደዛ አይነት ነገር ይኖራል። ማል በመቆነጥስ በሳል ላይ የሚቆረጥ ነገር ቬዝል ይኖራል። ደም ሞላው መቀመጣት ቺም እንቅሳቀሳት ቺም መተኛታት ቺም ጸጥ በቃ ፍሪዝ ነው የምታረገው። ቀጥ ሴት ልጅ ግን ምን ትሆናለች? ግዴታ ተሸካሚ ትሆናለች። ስለ ህይወት፣ ስለ ትዕግስት፣ ስለ ፍቅር፣ ስለ ጥላቻ አያቴ ማለት ነው። ነስር ምናምን ሲያጋጥመው ቶሎ አይቆምለትም ነበረ። ደመድማት መውደዳ ልማር እንግዲህ ሲወጣ ልማር አብረን እንማር ለማለት ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘ ፕሮግራማችን ላይ ነው የምንገኘው። እንግዲህ እንደተለመደው ዛሬም የልባችሁን እውነት የልባችሁ ውስጣችሁ ያለውን ያለፉበትን ውጣ ውረድ ለእኛ ሊያጫውቱን የመጡ ሁለት እንግዶች አሉ። እንግዲህ እነኚህ እንግዶች ደግሞ ባለፈው አንዋር ብለን አንድ ወጣት አቅርበን ነበረ። በተለይ ከሄሞፊሊያ ህመም ጋር በተያያዘ ያለውን ቻሌንጅ በጣም በሚገርም ሁኔታ ነግሮን አስደንግጦኝም ነበር። እኔም በግሌ ብዙዎቻችሁም በጣም ደንግጣችኋል በሱ ጉዳይ ላይ እና እንደዚህ አይነት ኬዝ በጣም በርካታ ነው ኢትዮጵያ ውስጥ ያለው። እኛም በጣም ብዙ ከልጅነት ጀምሮ ያለፍናቸው ውጣ ውረዶች አሉ። ብዙ የምናወረሽ የሚገራርሙ ታሪኮች አሉ እና አሁን እንድንቀርም እንፈልጋለን ብለውኝ ዛሬ የመጣሁ ሁለት ጓደኛ ማቾች ከእነሱ ጋር ጨዋታችን እንቀጥላለን። እናንተም የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ 0905832283 የስልክ መስመራችን ክፍት ነው። ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የአምስት ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እንገመግምና እንግዳ እናደርጋችኋለን። ፍቅር ወይ ፍቅር ዛሬ ከህመሙ ጋር ብቻ ሳይሆን ከራሳቸው የህይወት ታሪካ ከወጣትነታቸው ጋር በዩኒቨርሲቲ ውስጥ ያጋጠማቸውን ችግር በጣም አስደሳችም ነገር በጣም ብዙ የምናወራቸው ነገሮች አሉ። ዛሬ ከሁለት ጎረምሶች ጋር ነኝ። እንኳን ደህና መጣችሁ። እንኳን ደህና ቆይ። ሰላም ናቸው ወይ? ሰላም ይመስገን። እስቲ ጓደኛ አንድ እሺ፣ ፋቻ ተስፋ ይባላለኝ። እሺ፣ የጤና ባለሙያ ነህ? የጤና ባለሙያ ነኝ። ያው ከፋቻ አዲስ ነው ስሙ። አዎ፣ ምን ማለት ነው? ፋቻ ላይክ መታሰቢያ እንደማለት ነው። ኦኬ፣ መታሰቢያ። ኦኬ፣ ፋቻ ደስ ይላል በጣም። እሺ፣ አንተስ? አቡበከር መሐመድ ይባላል። አቡበከር መሐመድ ኬት ነው? ትውልዴ እዚህ አይደለም፣ ወሎ ነው ትውልዴ፣ ደሴ ከተማ። ኦኬ። ግቢ ጆይን ካረኩ በኋላ ነው እና በኬዙ ምክንያት ነው ለአዲስ አበባ ሽፍት ያደረኩት። ነው እንዴ? አዲስ አበባ ሽፍት ያደረኩት። ያንተ በምን እንደተመረቀው? እኔ ኮንስትራክሽን ማኔጅመንት። ኮንስትራክሽን ማኔጅመንት እና የህክምና ባለሙያ በጣም የሚገርም ነው። ደስ የሚል ጓደኛሞች ናቸው። ጓደኛሞች ነና። ከመቼ ጀምሮ የተዋወቅ ነው? በኬዙ ምክንያት ነው። ናንድ ኦኬ። እዛው ላይ ህክምና ስንመጣ ነው የተዋወቅ ነው። ከዛ በኋላ ነው በቀራረብ የጀመር ነው እና ኦኬ። ያገናኘን ህመሙ ነው፣ ሄሞፊሊያ የሚባሉ ህመም። ሄሞፊሊያን ያገናኘን እሱ። ለልጅነት ህይወት ልምጣና እስቲ ልጅነት ላይ እንዴት ነበረ አስተዳደግክ? እንዴት ነው ደግሞ ይሄ ጉዳይ ያወቅበት አጋጣሚ? አዎ፣ ምንድነው አሁን ብዙ ጊዜ ብዙ ሰው የሚታወቅለት በግርዛት ወቅት ነው ይሄ ህመም እንዳለበት የሚታወቅለት። ግን እኔ እንዳጋጣሚ ሆኖ በግርዛት አሁን ሄሞፊሊያ ማለት ምንድነው? ደም መፍሰስ ችግር አይደለም። ሰው ደም መፍሰስ ሲጀምር አይቆምም ነው። እና ብዙ ጊዜ ግርዛት ላይ ደም መፍሰስ ስለሚያጋጥም ያኔ ህክምና ሲያደርጉ ነው ብዙዎች የሚታወቅላቸው። አይቆምም ቶሎ ላይክ ለረጅም ሰዓት ነው የሚፈሰው። ደግሞ በጣም ኃይለኛ ነው። አዎ። ስለሽ እንዴት ነው መሰለሽ፣ አሁን ሰውነታችን መድማት ሲያጋጥመን የሚያቆምበት የራሱ ሜካኒዝም አለው እና ፕላትሌቶች የሚባሉ ነገሮች አሉ። ከዛ እነሱን ደግሞ የሚያግዙ ፕሮቲኖች አሉ፣ ሰውነታችን የሚያመርታቸው ማለት ነው። ከእነሱ ፕሮቲኖች ውስጥ ፋክተር 8 ወይም ፋክተር 9 የሚባሉ አሉ። ብዙ ፋክተሮች አሉ። ከእነሱ ውስጥ ሁለቱ ስፔሲፊካሊ ሁለቱ ሲሆኑ ነው ሄሞፊሊያን ኮዝ የሚያደርጉት እና ሰውነታችን እነኛን ፕሮቲኖች ማምረት አይችልም ማለት ነው። ለመከላከል ለማቆም የሚያስችለው ነው። ያንን ማምረት አልቻለም ማለት ምንድን ነው? ደሙን ማቆም አይችልም ማለት ነው ሰውነታችን። ስለዚህ ኮንቲኒስሊ ደሙ መፍሰሱን አያቋርጥም። ሰው ወደ ውጭም ሊሆን ይችላል፣ ወደ ውስጥም ሊሆን ይችላል። ኤኒዌር ላይክ የደም ስሮቻችን ጋር መቀደድ ወይም የሆነ አደጋ ሲደርስባቸው መድማት ይጀምራሉ። ወደ ውጭ ላይክ ከደም ስሩ ውጭ ይፈሳል። ልክ ያ በሚፈስበት ሰዓት ላይ ሰውነታችን ፕሮቲኖቹ ስለሌሉት ማቆም አይችልም ማለት ነው። ያ ደግሞ ያው ብዙ በፈሰሰን ቁጥር ወደ ሞት ነው። አደጋዎቹ ብዙ ናቸው። አሁን የተለያዩ አደጋዎች ሊያመጣ ይችላል ማለት ነው። እሺ፣ ልጅነት ላይ ትንሽ እናወራና መጣል ወደ ሞት አደጋ ነው። በተራ ያው ታላቅስ ነው ታላቅ ነው ታላቅ ይገርማል በእኛ
እንከባበር ትላለህ። እሺ እሺ። ያው አስተዳደጌም እዚሁ አዲስ አበባ ነው ተወልጄ ያደኩት፣ አቃቂ ቃሊቲ ክፍለ ከተማ ላይ እና እዛው ነው ትምህርትም እዛው ነበር እንትን ያልኩት። እዛው አቅራቢያችን ትምህርት ቤት ነበር። እዛ ነው ከኬጂ እስከ 12 የጨረስኩትም አንድ ትምህርት ቤት ውስጥ ነውና ያኔ በማርክበት ሰዓት ነው እንግዲህ ኬዙም እየታወቀ ሲመጣ በመታወቀ ላይፌ እንትን ያለው ሲታወቅልኝ እንዴት ነው ትምህርት ቤት የሆነ ሰዓት ላይ ከልጆች ጋር እንትን እያልኩኝ ያለ የሆነ ሰዓት ላይ ወደኩኝ። ሰወድቅ ጊዜ ጭንቅላቴ ላይ መፍሰስ ጀመረ ማለት ነው። ድንጋይ መጥቶኝ ነበረ። ደሙ ወጣ። ከዛን መፍሰስ ሲጀምር ጊዜ ሰፈራችን ክሊኒክ አለ ሁሌ የምንሄድበት ማለት ነው። ከዛን እዛ ተወሰድኩኝ። አይ ይሄማ የልጅ ገላ ነው በሚለው እንዲሁ በቃ በጎዝ ምናምን ተደርጎ ታሸገ። እሺ። ከዛን ከተወሰነ ቀናት በኋላ ሄጄ ሲፈታ እንደ አዲስ አሁንም ይፈሳል ደሙ። አይረጋም? አይረጋም። ምን አይልም ቀጥም አይልም። አረቱ ድፍን ነው የሚያረገው ብዙ ጊዜ አይደል? ብዙ ጊዜ እንደዛ ነው። ግን ትኩስ ደም ነው። በቃ ልክ ሲፈታው ትኩስ ደም አሁንም ይወጣል። በስማ ከዛን ቆያልና ቀይሮ ምናምን ድጋሚ አሰራሩ። እሺ። ከዛን ሄድኩኝ ወደ ቤት። በሶስተኛው ቀን አሁንም ድጋሚ ስመለስ ያው ነው አሁንም ሲፈታ ይፈሳል። ጎዙ እንዳለ ደም በደም ሆኗል። ከዛን እዛው ጋር ውጭ ያለው ፓርት ይረጋል። ውስጥ ግን ይደማል ስቲል። እዛው ይጠራቀማል ውስጥ ያለው ስፔሱ ላይ እንደዚህ እንትኑ ላይ ይፈሳል ማለት ነው። እሺ። ሰው ልክ አሁን ጎዙ ሲነሳለት ወደ ውጭ መፍሰሻ ስለሚያገኝ ድጋሚ ያበጠው ራሱ ይለቃል። አዎ። እና ትኩስ ደም ነው የሚፈሰው እንደገና ማለት ነው። ግራ ገባቸው። እንደዚህ ሲሆንበት ጊዜ በሰዓቱ ያው ግድ ስለነበረ ሰፋ ጭንቅላቴ የተጎዳውን ቦታ ሰፋ ስፌት አደረገ እና ምን አደረገ ማዘርን ለብቻው ጠራትና እናቴን እስቲ ስለዚህ ልጅ ታሪክ ንገረኝ አላት። ከዛን ከልጅነቴ ጀምሮ የነበረውን ከግርዛት ጀምሮ የነበረውን ነገረችው። የግርዛት ጊዜ ደሜ በጣም ፈሶ ላይክ ልሞት ደርሼ ነበረ እና አልታወቀም ምንም ማንም አያውቅም እና ማዘርና አለች ዘመዷ እሷ ነበረች አቅፋኝ ቁጭ አለችው እያወሩ አልታወቀም። ልክ የሆነ ሰዓት ላይ እሷ ልቴ ስትነሳ ነው ልብሷ እንዳለ ደም በደም ሆኗል ምናምን እኔ ዝም ብሎ እንደሚፈሳ አይጣ ብሎ እየፈሳ ነው። እነሱ አስገርዘው አሽገዋል በቃ አልታወቀም። ከዛን ዝም ብሎ ሲፈስ ጊዜ ደንግጠው ተሯርጠው ክሊኒክ ወስደው ከዛን በሪፈራል ጥቁር አንበሳ ሄድንና አይ በስህተት ሲገረዝ እንትን ብሎት ነው ብሎ ሰፉና ምንም ምርመራ አልተደረገም። ያኔ ተመለስኩ። እሱ ደፈነ ያኔ ተስተካከለ ደፈነ። እሺ። ከዛን በቃ ከዛ በኋላ ኖርማል እያደኩ ነበር። ከዛን ልጅ እያለው ያው ልጅ ስቶኝ ትወድቅ ያለች ምናምን ነገርና ስወድቅ አንዴ ከደማ ቶሎ አይቆምን ነበር። ከዛ ፊት አሁን ከታወቀልኝ በፊት ሌላ ስፌት አለን ጭንቅላቴ ላይ ወድቄ ያኔም ሳይታወቅ ዝም ብሎ በቃ ተሰፍቷል። እንደገና ስበልዝ የሆነ ቦታ ወይ እንትን ካለ ምናምን ቶሎ አይጠፋም። ካበጠልኝ የሚበልዘውን በየቦታው ምናልባት እንደዛ አይነት ነገር ይኖራል። ኖርማል አሁን ስንቆነጠጥ አላ የሚበልዘው ነገር አለ ተጠቅሮ ያ ትኩስ ነው የኛ ናይክስልሽ ሲቆነጠጥ በመሀል በምቆነጠጥበት ሰዓት ላይ የሚቆረጥ ቨዝል ይኖራል ወይም ደም ስር ይኖራል እዛ ጋር። ስለዚህ ከደም ስሩ ወጥቶ ስፔሱ ላይ ነው ደሙ የሚፈሰው ማለት ነው። ስለዚህ ወደ ውጪ ክፍት ቆዳው ስላልተከፈተ ወደ ውጭ አይወጣም፣ ግን በደም ስሩና በሌሎቹ የቆዳ ስር ያሉት ቦታዎች ላይ ምናምን ይፈሳል። ዝም ብሎ ይሸፍነዋል። ስለዚህ የሚሰፋበት ምክንያቱ ምንድን ነው? ስለማይቆም እየሰፋ ወደታች እየጠቆረ ይሄዳል ነው ገባሽ? ሰው ያኔ ጩጬ እያለውም እንደዛ ነበረ። ሰው እሱንም ነገረችው ምናምን በቃ የነበረውን ነገር ስትነግረው ይሄ ልጅ ሂሞፊል ያለበት ብሎ ዶክተሩ ገመተ። ወዲያው ሪፈራል ጻፈልኝና ወደ ጥቁር አንበሳ ተላኩ። እሺ። ጥቁር አንበሳ ሄጄ ስመረመር ሂሞፊል ያለበት በቃ ተባለ፣ ተረጋገጠልኝ። ከዛን ምንድነው መከሩን ያኔ ሲነግሩን በቃ ሂሞፊሊያ ማለት የመድማት ችግር ነው፣ ስለዚህ እንዳይደማ ተጠንቀቁለት ተባለን። ተመለስን ወደ ቤት። ከዛን ያኔ ምንድነው እንዳይደማ ይጠንቀቅ ሲባል ያው መድማት ሲታሰብ ምንድን ነው የሚመጣልሽ? ሰው ሁሌ ወደ ውጭ መድማትን ነው፣ ወይ የሆነ ነገር ቆርጦሽ ወይ ስትወድቂ ስትጋጋጭ ነው፣ እሱን ነው ሰው ሁሉ የሚያስበው። ግን ሂሞፊሊያ ምንድን ነው አሁን ወደ ውስጥ መድማት የሚባል ኮንሴፕት አለ። ገላክ ውስጥ ምንም ደም የሚታይ ነገር የለም፣ የሚታይ የለም፣ ግን ውስጥ ላይ ሊደማ ይችላል። ለምሳሌ መገጣጠሚያዎች ላይ ሊሆን ይችላል። ራሱ ነው የሚወጣ ድንገት በቃ አታውቂውማ። ስለሽ የሆነ ካልተቀደልሽ በስተቀር ወደ ውጭ እንዳይወጣ ሰውነትሽ ይዘዋል፣ ቆዳክ ይዘዋል። ግን ሰውነትሽ ውስጥ ደግሞ ስፔሶች አሉ። አሁን ለምሳሌ ጡንቻዎችና አጥንትሽ መሀል ስፔስ አለ፣ ደምስሮችና ደምስሮች መሀል ስፔስ አለ። በእያንዳንዱ ስፔሶች መሀል ደሙ ይፈሳል ማለት ነው ገባሻ? ስለዚህ ያ እንደሚፈጠር አናቅም ኢትዮጵያ ውስጥ። ከዛ እንደዛ ሆነ። ያው እያደግን ሄድን። አንደኛ ክፍል ገባው። ልክ አንደኛ ክፍል ላይ ከልጆች ጋር ተጋጨው። ሚስት ድብድብ አይ ሲሮጡ እነሱ ምናምን ነገር ተጋጨው። ስጋጭ ጊዜ ምንድነው ጉልበቴ ላይ እንትን አለ።
ደማ? አበጠ ግልበቴ ማለት ነው። እሺ ግልበቴ ሲያብጥ ግዜ ያው ወደ ወስመድ ማት የሚባል ኮንሰፕትኛ ስለማናቅ በቤት ውስጥ በቃ በመቆሃ ምናም ይደረግ የለብጠት እንደዚህ ያጋጥም እንደዛ ማድረግ ጀመረ። ለክ መቆሃ ሲደረግ ምን ሲባል መቆሃ ደግሞ በተፈጥሮ ሰውነታችን ሙቀት ሲያገኝ ደም ፍሰቱ ይጨምራል። አዎ ልባችንም የምትፈጥ ይጨምራል ፍታችን ይጨምራል ማለት ነው። መቆሃ ሲደረግ እዛ ጋር ያለው ደም ፍሎው እየጨመረ ሄደ። ያ ማለት መድማቱን በዛው ልክ እየጨመረ ሄደ። በስማ ስለዚህ እብጠቱ ጭራሽ እየጨመረ ሄደ ማለት ነው። የሆነ ሰዓት ላይ ጉልበቴ ብቻ ሳይሆን ሙሉ ይሄ እግሬ አበጠ። ደም ሞላ እንዳለ ማይ ጋድ። ከዛ እኔ ሲፈጠር ጊዜ ምን ተደረገ በቃ ደነገጥን። ወሰዱኝ ክሊኒክ ያዛው ክሊኒክ ማለት ነው። ከዛ እሱ ያንን ሳይ ወደ ሪፈር ጻፈና ኢቭን ሌላ አልጠበቀም በራሱ መኪና ነው ለወሰደን። አንድ ጥቁራን በሳይኩኝ እዛ እንደገባው ወዳው አልጋንዲስ ተደረገና እዛ ቆየኝ። እና ጥቁራን በሳ አንድ ወር ያን የተኛው ተኛ። ምን አረው ምን በምን አውጡት? ከዛን አልወጡትም። እንዴት ነው ዋናው ትሪትመንቱ ምንድነው? አሁን እዚህኛው ደሙ መፍሰሱን እንዲያቆም ማድረግ ነው። መድኃኒት አለው ምንድነው እንዲያቆም ላይክ የጎደለን ፕሮቲን አለ። አዎ ያንን ፕሮቲን መውሰድ ማለት ነው ባጭሩ። ኦኬ በመድኃኒት መልክ። እሺ እና እንዴት ነው የሚደረገው መሰለሽ? ኖርማሊ ከደም የሚወጣ ነበር ያኔ በሰዓቱ የነበረው አክሰስብል የሆነው እንትን ከሙሉ ደም ላይ ይወጣል ፕላዝማ ይባል። እሺ ስለዚህ ደሙ ተጣርቶ ሲወጣ ፕላዝማ ለብቻው ይወጣና እሱ ነበር የሚሰጠን። ከዛን ፕላዝማ ኖርማል ደም የሚለገስ ደም አለ አሁን ለምሳሌ ከሌላ ሰው። እሺ አሁን ለምሳሌ ደም ተለገሰው ሲቀመጥ አንዳንዴ ሙሉ ደሙ ብቻ አይደለም የሚቀመጠው፣ አንዳንዴ ደግሞ ፕላትሌት ከውስጡ እንዲወጣ ይደረጋል። ፋክተር ፕላዝማ ይወጣል ከደም ባንክ ማለት ነው። ኦኬ እነኚህ ለተለያዩ በሽቶች አሁን ለምሳሌ ፕላትሌት እጥረት ያለባቸው ሙሉ ደም ወሰድ ያስፈልጋቸው ፕላትሌት ብቻ ነው የሚወስዱት። አይ ይከምና ባለ የሚያደርለ በምን አቋል ነው ለማር እንግዲህ ሲወጣ ለማር አብረን እንማር ለማንኛውም ይጠቅማል። ልጆቻችንን ቤተሰባችን ወንድምህት እናት አባት በደንብ እናያቸው እናስተውላቸው አይደል? ለሱ ስለሚያስፈልግ ነው ዛሬ ለየት ያለ ፕሮግራም ነው። እሺ እና እንዳልኩሽ እንደዛ ስለሚደረግ ፕላዝማም ለብቻው ይወጣልና ይሄ ፕላዝማ ደግሞ በውስጡ እነኚህ ፋክተሮች ይዛል። ኦኬ እኛ የሚጎሉንን ፋክተሮች ማለት ነው። በበቂ ሁኔታ ባይሆንም ግን ይዛቸዋል። ስለዚህ አንድ ሄሞፊል ያለበት ሰው ሙሉ ደም ከሚወስድ ፕላዝማውን ቢወስድ ይቀለዋል ማለት ነው። ከዚህ ደም ብዙ ነው ያለው እሱ በሚል ነው ወይስ ብዙ ፕሮቲን አለ ኦልሬዲ ያኛ ያለን ነገር አለ ኦልሬዲ ያለን ነው የሚሆነው? አዎ ሶ ፕላዝማ ከሆነ ግን ስፔሲፊክ ነው የሚሆነው ትለያለች እሷ ብቻ። ያ ደግሞ ሙሉ ደም ወስድ ደግሞ የራሱ ሳይድ ኢፌክት አለው። ኦልሬዲ ያለን ፕሮቲኖች ስላሉ አድ ማረጉ የራሱ ሳይድ ኢፌክት ይኖረዋል። ኦኬ ብቻውን ፕላዝማ ግን ስፔሲፊክ ስለሚሆን ታርጌት ይሆናል ማለት ነው። ታርጌት ፕላዝማ ብቻውን ታርጌት ይሆናል ብቻው ማለት ነው። ስለዚህ ያንን ታርጌት ለመምታት ሲባል ፕላዝማ ነው የሚወሰደው። ሰው ፕላዝማ ያኔ በሰዓቱ ፕላዝማ ነው በቃ የተሰጠኝ ማለት ነው። ስለዚህ እዛ ሆስፒታል በተኛውበት ሰዓት ላይ ፕላዝማ ሬጉላሪ መውሰድ ጀመርኩ። ምክንያቱም በጣም ስለተጎዳ ወደው ማቆም ነበረበት። ወይ በጣም ከባድ ነው። መጠዝጠዝ አለው በጣም መጠዝጠዝና ላይክ ሲያብጥ መቀመጣት ቺም መንቀሳቀሳት ቺም መተኛታት ቺም የሆነ በቃ አንድ ቦታ አገኘውለት ብለሽ የተወሰነ ደቂቃ አረፍ ብለሽ ይጀምርሻል ህመሙ። አንቲፔን ነው ኢቨን አንቲፔን ራሱ ደግሞ አንቲፔን ይከብዳል። አይችልም አዳፕት ያደርጋል ከሆነ ጊዜ አንኛ አዳፕት ያደርጋል። ለተኛ ደግሞ አንቲፔኖችም ሆኖ ምን መምረጥ አለብን? ምን ወስታቸው አንቲፔኖች? ኦኬ ሁሉንም አንቲፔንም መጠቀም አንችልም ነው እንዴ? ይሄ ሄሞፊል ያለበት ሰው የሚላያቸው አንቲፔኖች አሉ እንዴ? ኤንኤስኤድ የሚባሉ አንቲፔኖች አሉ ለምሳሌ እና አስፕሪን። ደም ማቅጠኛ እሱ ራሱ አንቲፔንም ነው ደም ማቅጠኛም ነው። እንደገና ኢቨን አይቡፕሮፊን ራሱ እነሱ ታይፕ ነው። ዳይክሎ ኢቨን ትንሿ የምንወስዳት ለራስ ምታት እሷ ራሱ ከበዛች ለእኛ ጥሩ አይደለችም። እናቱም የደም ፍሰትን የመጨመር እንትን ስላላቸው አቅም ስላላቸው ያ የሆነ ቦታ ድንገት ቢያጋጥመን መድማት ያንን መድኃኒት ምንወስድ በዛ ሰዓት ያባብሰዋል እንጂ ህመሙን ቢያስታገስልን እንኳን እንትኑን ግን ያባብሰዋል። በጣም ነው የሚገርመው። እሺ ፔኑ ከምን ለሚመጣው እዚህ ጋር ለመኖር እዚህ ለማድረግ ፔኑ ከምን ለሚመጣው ያ ነገር አብጦ ነው ያለው እና ፈርዘር ብሊድ ለማድረግ ነው። ደማችን መድኃኒት እስካልወሰድን ድረስ ፈርዘር ብሊድ ተጨማሪ በደንብ ለመድማት ነው ፍላጎቱ። ሞር ያንን ኤሪያ ለማዳረስ እና ሞር ለመድማት ነው። ኦልሬዲ መድኃኒት ስላልወሰድን ማለት ነው። የዛን ታይም ላይ ቆዳችን ስትረች እንዲያደርግ ያደርገዋል። ወጠራል በጣም እንዲወጠርና ሞር የሆነ የመድማት ስሜት ሲመጣ ስትረች ያደርጋል ቆዳችን። ያ ፓርት በጣም ፔን ያመጣል ስትረች የሚያደርገው። አሁን ሞስኩላሪ ታቁታላችሁ ለምሳሌ ልጅ እናት በምትወልድበት ሰዓት ፔን አለ፣ በጣም ከፍተኛ ፔን አለ ቆዳችን ስትረች የሚመጣ ያ ነው። ከዛ ነው ፔን የሚመጣው።
እሱ ፕላስ ደግሞ ምንድነው እንቅስቃሴም እንትን አይልም አይፈቅድም ስፔሻሊ ደግሞ ጆይንት ላይ ሲሆን መገጣጠሚያዎች ላይ ሲሆን አስችልም ማለት ያብጣላ ያ ማበጡ ምንድነው እንቅስቃሴ እድል አይሰጠውም አይሰጥም አዎ ያ ማርግት ስሞክሪ ሌላ ፔን ነው የምትፈጥሪው ራስሽ ላይ ጻጥ በቃ ፍሪዝ ነው የምታረገው በቃ ላይክ መድማቱን እስከሚያቆም ድረስ እንቅስቃሴ ባረሽ ቁጥር ጭላሽ ያመመሽና ጭላሽ የደማ ነው የሚሄደው ጻጥ ለነም ተኛው ጣንከባ እና እንደዛ ነበር ላይፉ ያው ተመልካዮቻችን እንግዲህ ያው የልብ የውነት የሚለው ፕሮግራማችን ብዙ ሰዎች ታሪካቸው መተው የሚያወሩበት ነው ይሄም አንዱ ታሪክ ነው ለምን እኔም አሁን ለምሳሌ እግዚአብሔር አይበለውና ልጆች ላይ እንደ አይነት ኬዝ ቢፈጠር ነው ያላቅም እውነት ለመናገር ምንም ምን ላረግ እንደምችል ራሱ አላቅም እኔ አሁን ይሄ ፕሮግራም በጣም ብዙ ነገር ያስተማረኝ ነው ከእናንተ እኩል ከተመልካቹ እኩል እየተማርኩ ነው ያለሁት በጣም ብዙ ነገር ማለት ነው ስለ ህይወት ስለ ትግስ ስለ ፍቅር ስለ ጥላቻ ስለ ይቅርታ ስለ ህመም መቀብቷል ስለ በቀል በጣም ብዙ ነገሮች ነው የሚመጡት የተለያዩ ሰዎች እየመጡ ስለናቸው ያሉትና ህይወትን በጣም በተለየ አንግል እንዳይ ያደረጓችሁ ነው ያላችሁትና በጣም ነው ደስ የሚለው እናንተም እንግዲህ እንደዚህ አይነት ኬዝም ሌሎችም ኬዞች ካሉባችሁ እንደዚህ መታችሁ ደግሞ የልባችሁን ደስ እንድታወሩ ነው መጋብዛችሁ አሁንም ልጆቻችሁን ወንድማችሁን አባታችሁን እናታ ሁላችሁ ሁሉንም እንድታዩ እንድታስተውሉ አንዳንድ መሞች በደንብ ይታወቃሉ አንዳንድ መሞች ደግሞ እንዳይት መሞች ደግሞ ጭራሽ አዲስ ናቸውና ይሄ አንዋር በጣም ነው ማመሰግነ እንግዲህ ይሄንን ባስ ለከፈትከ ማለት ነው አንዳንድ ሰዎች ለሌሎች ሰዎች ባድ ከፍታሉና በጣም አዎ ፍቅር ወይ ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመግለት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር ፍቅር ተወደደ ፍቅር ተወደደና ወጣም ሊሆን የኔ አይነቱ አዎ እኔ የምመረው የፍቅር ህይወት ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር መጥቼ ነበር ቤትሽን አለሁን በደሽልሽን በፍቅር ህይወታችሁ ምን ገጠማችሁ ምን ተማራችሁ ምን ቻሌንጅ አያችሁ ምን እየተሰማችሁ ነው በዚህ ስልክ ቁጥር ደውሉና ተመዝገቡ በፍቅር ስለ ፍቅር እናወራለን ፍቅር ይታልሽ ከዛ አንዶርተኛ ሆስፒታል አንዶርተኛው ከዛን እግሬ ደግሞ ያው ታጥፎ ብዙ ስለቆየ እንዲዘረጋም ጄሶን ተደርጎልኝ ነበርና በዛ ተደርጎ አንዶርሱን ቆየ ከዛን ያው አንደኛ ክፍል ላይ ያናቋረጥኩኝ ተቋረጠ ትምህርት ምክንያቱም አልቻልኩም በቃ የነበረው ሁኔታ ድንጋጤም ደግሞ አለ አለ ህመሙ ሲታወቅ ህመሙም አለ አዎ ላይክ እንደዚህ ያለ እንዴ ደግሞ ይባል ነገር መጣ አዲስ ነው ህመሙ በራሱ ፋሚሊ ላይ ነበር ምልክት አሁን በዘር ብሎኛል አዎ ልክ ነሽ አዎ በዘር ወንዶቹ ላይ አዎ እንዴት ነው መሰለሽ በሽታም የተላለፈው በዘር ነው እና ክሮሞዞም ወይም ዘረመል ምንላቸው ነገሮች አሉ ኤክስ እና ዋይ የሚባሉታ ሰው ክሮሞዞሞች የሰው ልጅ ማለት ነው ሰው ወን ሴቶች XX ክሮሞዞም አላቸው ወንዶች ደግሞ XY አላቸው በሽታው X1 ተከትሎ ነው የሚሄደው ክሮሞዞማ ማለት ነው ስለዚህ አሁን አንድ ልጅ XY ወንዶቹ የወንዶች ነው XX ደግሞ የሴቶች ነው ስለዚህ አንድ ልጅ ሲወለድ ወንድ ከሆነ ካባቱ Y1 ይወስዳል ከናቱ X ይወስዳል ኦኬ ከዛ በኋላ XY ይሆናል ሴት ከሆነች ደግሞ ካባቷ አንዷን X ትወስዳለች ከናቷ ደግሞ አንዷን X ትወስዳለች ታመልጣለች እሷ ስለዚህ ቻንስ ነው እነተን ነው ሴቷ እንደተሰለሽ አሁን እኔ ለምሳሌ ሞፊል አለብኛ ስለዚህ እኔ ስወልድ ወንድ ልጄ የኔን ኤክስ አይወስድም ዋይንም ይወስድም ስለዚህ ወንድ ልጄ ሄሞፊል የሚባል ነገር አያገኘውም ማለት ነው እሺ ሴት ልጄ ግን ምን ትሆናለች ግዴታ ተሸካሚ ትሆናለች ምክንያቱም አንዷን ኤክስ ነው የምትወስደው ከኔ ያቺ ኤክስ ደግሞ ሄሞፊል እንትኑን ይዛለች ኦኬ ስለዚህ ሴቷ ካሪየር ተሸካሚ ትሆናለች ማለት ነው ግን አታመምም እሷ ሲንተሞቹ ብዙ አይታዩባት እዛ ነው ስለዚህ አሁን እኔ ወንድ ልጄ ከሄሞፊሊያ ጋር ዲል ያደርግም ከዚህ በኋላ ማለት ነው ከዛን ሴት ልጄ ካሪየር ሆናለች ወይም ተሸካሚ ሆናለች ስለዚህ እሷ ልጅ ስትወልድ የምትወልዳቸው ልጆች ሁለት ኤክስ ነው ያላት ሰው ይሻላል አንዱ ኤክስ ከኔ የወሰደችው ሄሞፊሊያ የሚያመጣውን እንትን ይዛለች አንደኛ ኤክስ ጤነኛ ነች የምትሆነው ስለዚህ እሷ የምትወልዳቸው ልጆች የትኛውን ኤክስ ነው የሚወስዱት የሚለው ቻንስ ነው እንደ ቻንስ ነው ግን አብዛኛው ወንዶች ላይ ስለዚህ አዎ ወንዶች ላይ ነው ስቲል ሲምፕተሙ የሚታየው ምክንያቱም ወንዶች ላይ ለምን እንደሚታይ ታገኝሽ አንድ ኤክስ ነች ያለችኛ እሷ አይደለ ስለዚህ አንድ ኤክስ ስላለችን ያቺኛው ሄሞፊሊያ ጂኑን ሄሞፊሊያን የሚያመጣው እንትን ኮሰድ እሷ ኤክስ ከሆነ የሰድ ነው ሌላ ኤክስ የሚያግዘው የለውም ስለዚህ ሄሞፊሊክ ሙሉ ህመሙስ ይመጣበታል ሴቶች ላይ ግን ኤክሱ ሌላኛው ኤክስ ጤነኛ ነች እቺኛው ኤክስ ደግሞ ይመጣገባሉ አዎ የሆነ ባላንስ ያደርጋል ነገር
ዶሚናንት እና ያው ዲቴይሉን ከመጋባ ብዬ ነውና ባላንስ ያደርጋል ብቻ። ስለዚህ እሷ ልጅ ስትወልድ ደግሞ ወንዱ ልጇ ማለት ነው ጤነኛዋን ኤክስ ከወሰደ ሄሞፊሊያ ይዞ፣ ያቺኛዋን ኤክስ ከወሰደ ግን ዴፊኒትሊ ሄሞፊሊያ ይዟል ማለት ነው። ምክንያቱም አንድ ኤክስ ብቻ ነው የሚወስደው፣ ያቺኛዋም እንትን ያልድባት ነች። ሴት ልጇ ደግሞ ጤነኛዋን ኤክሷን ከወሰደች ምንም ስለ ሄሞፊሊያ አታስተላልፍም ከዛ በኋላ ላለው ዘሯ። ያቺኛዋን ኤክስ ከወሰደች ግን ወደፊት የማስተላለፍ ቻንስ አላት ማለት ነው እሷ። እና እንደዛ ነው ፍሎ የሚሄደው። ስለዚህ እኛ ቤት የታወቀ አልነበረም። ባንተ ነው የታወቀው? በእኔ ነው የታወቀው። እንግዲህ ብዙ ቤተሰብ እኮ አልቋል ወይም አልቋል ማለት ያው በህመም ተሰቃይቷል ወይም በህይወት አልፏል። አዎ አይደል? ስለዚህ አሁን ለምሳሌ ያው ታሪኩን ካወይን ካወቀን በኋላ ማዘር ወደ ኋላ አስተሳስበው አባቷ ላይክ አያቴ ማለት ነው ነስር ምናምን ሲያጋጥመው ቶሎ አይቆምለትም ነበረ እና እነኚህ ምልክቶች ምናልባት ብላ ተጠራጠረች። ፕላስ ደግሞ የመጀመሪያ ልጇ አሁን በህይወት የለም እና ምልክቶቹን ስታስተያያቸው ብዙዎቹ ነገሮች ተመሳሳይ ናቸው ከኔ ጋር። በጣም ብዙ የሚመሳሰሉ ነገሮች አሉ፣ ግን ያኔ አይታወቅም። በቃ እንትን ነው አሁን በምን ምርመራ ይታወቃል ሄሞፊሊያ መያዝ? አሁን ለምሳሌ እኔ አሁን ልጆቼን ይዤ ላሳክም ላሳይብል ሰው ምርመራው ምንድነው? ላይክ ፒቲና ፒቲቲ አለ። በሱ ነበር በፊት በጣም የሚታወቀው የነበረው። በፊት ፒቲና ፒቲቲ የሚባሉት ምንድነው? ደም ይወሰዳል። ከዛ ያ ደም ለመርጋት ምን ያህል ሰዓት ይፈጃል የሚለው በደቂቃ ይያዛል ላብራቶሪ ውስጥ ማለት ነው። ከዛ ያ የሚፈጀው ታይም ታይቶ ነው ኤስቲሜት የሚደረገው እና ይሄ ልጅ ሄሞፊሊያ ሊሆን ይችላል የሚለው። በደይ ሄሞፊሊያ ብቻ አይደለም የመርማት ችግር፣ ያው በኮመኑ ከሁሉም ኮመኑ እሱ ሊሆን ስለሚችል ነው እንጂ ሌሎች ብሊዲንግ ዲስኦርደሮችም አሉ ይኖራሉ። አሁን ግን አለ ሌላ ማሽንም አለ ላይክ ሄሞፊሊያውን ሄሞፊሊያ መሆኑን ምን አይነት ሄሞፊሊያ መሆኑን እንደገና ደግሞ ደረጃውንም የሚለይ ደግሞ አለ። እንደሱ አይነት ደግሞ አሁን በቅርብ እንደውም ተጀምሮ ነበር እዚህ ጥቁር አንበሳ ማለት ነው። በፊት እንደሱን ለማስመርመር ውጭ ነበር ደሜሽ የሚላከው። ሁለት ታይፕ አለው፣ ሄሞፊሊያ ኤ እና ሄሞፊሊያ ቢ የሚባል። ሄሞፊሊያ ኤ ቅድም ያልኩሽ ፕሮቲኖች አሉ፣ ፋክተር ኤት እና ፋክተር ናይን። ፋክተር ኤት የሚባለው ሲጎል ሄሞፊሊያ ኤ ነው። ፋክተር ናይን የሚባለው ከሆነ የገደለው ደግሞ ሄሞፊሊያ ቢ ነው። እና ሁለቱም ደግሞ ደረጃዎች አሏቸው። ሲቪር የሚባል አለ፣ ማይልድ የሚባል እና ሞደሬት የሚባል። ይሄ ምንድነው? ሰውነታችን ምን ያህል ፕሮቲኖችን ማምረት ይችላል ከሚለው አንፃር ነው። ኦኬ። ስለዚህ አሁን ለምሳሌ ሲቪር የሚባለው ሪስክ ላይ ያለ ነው። ከ1% በታች ነው ሰውነታችን የሚያመርተው ማለት ነው። ምንም የለውም ማለት ነው። ኦልሞስት የለውም ማለት ነው። ስለዚህ ይሄ ማለት በማንኛውም በትንሽም አደጋ መርማት ከጀመረ ቀጥታ ዝም ብሎ በቃ ይረማል፣ ላይ ቶሎ አይቆምለትም። ላይክ ግዴታ መድኃኒቱን ካልወሰደ መቆም አይችልም ማለት ነው። ኢትዮጵያ ውስጥ ደግሞ ብዙ አለ። አዎ አሁን ለምሳሌ ካልተሳሳትኩኝ ሄሞፊሊያ ከሄሞፊሊያ ኤ ሲሆን ከ10 ሺህ አንድ ሰው ውስጥ ይታሰባል። ኖርማሊ ከ10 ሺህ ሰው አንድ ሰው ተብሎ ይታሰባል። ቢ ሲሆን ደግሞ ከ15 ሺህ አንድ ሰው ቢ ሆነ ካልተሳሳትኩ። ስለዚህ ኢትዮጵያ ውስጥ አሁን ሚኒመም የምንጠብቀው ከ10 ሺህ እስከ 15 ሺህ ሰው ሄሞፊሊያ ያለበት ተብሎ ይታሰባል። በምርመራ አሁን በቀደም 300ኛ ነኝ እኔ ሲለኝ፣ አዎ በምርመራውን የታወቀልን 400 ስንት ገባ ነው? 450 ምናምን። በእውነት ትንሽ ነው እኮ። በጣም ትንሽ ነው። አንደር ዳያግኖስ ነው በጣም ማለት ነው። አብዛኛው ሰው ወይ ከተጎዳ በኋላ ነው የሚመጣው፣ ደሙ ታፍኖ ቀርቷል፣ ኦር ደሞ እየሞተ ነው ያለው። አብዛኛው ሰው አብዛኛው ሰው አንደር ዳያግኖስ ነው አብዛኛው ሰው ማለት ነው። ስፔሻሊ ከክፍለ ሀገር ነው አብዛኛው እንትን የሚመጣው እና ከክፍለ ሀገር ደግሞ እዚህ መጡ ምርመራ ማድረግ ማለት በቃ በጣም ሞት ነው የሚሆንባቸው አንዳንዶቹ ማለት በቃ በዛው ባለው ነገር በባህል በምን አያውቁትም ያለውን ነገር እና ብዙ ሰው አንደር ዲያግኖስ ነው ምርመራው አልታወቀለት እና ጥቁር አንበሳ መጥቶ ፎሎ የሚያደርግ ሰው ኦልሞስት አጠቃላይ መታወቅ ካለበት ሰው በጣም በጣም ትንሹ ሰው ነው ጥቁር አንበሳ መጥቶ ዲያግኖስ ያደረገ ያለ ሰው። ከአስር ሺህ ሰው ተብሎ እየተገመጠ 400 ምናምን ሰው ብቻ ሲባል በጣም እኮ በጣም ትንሽ ነው። ባይ ዘ ዌይ ለጀነራል ኖሌጅ ሄሞፊሊያ ማለት ትርጉም ቃሉ ሲተረጉም ሄም ማለት ደም ማለት ነው፣ መውደድ ነው። መድማት መውደድ ደም መድማት መውደድ። አዎ ፎቢያ እና ፊሊያን ታውቂያቸዋለሽ መስለኛል። አዎ ፎቢያ ፍርሃት ፍርሃት። ፎቢያ ፊሊያ ደግሞ መውደድ ነው። ሄሞፊሊያ ማለት ደም መድማት መውደድ። አዎ ቃሉ እንዳለ ሲተረጎም እንደዛ ነው የሚሆነው። እና ቁና የለውም ምንድነው ህመሙ ችግሩ አሁን ማንም አያውቀውም። ላይክ እንደውም አሁን እየተሻሻለ መጣ እንጂ በተለይኛ የታወቀልን ሰዓት ላይ ምናምን ነገር ማንም አያውቀውም። ኢቭን ህክምና ቦታ ሄደን ራሱ እንቸገር ነበረ ለመታከም ራሱ በቃ አይገባቸው። አዎ ምክንያቱም ፎከስ ተደርጎ ትምህርት ቤት ትምህርት ላይ የማይሰጥም። ስለዚህ ኢቭን ዶክተሮቹ ራሱ በስም ነው እንጂ የሚያውቁት ምን መደረግ አለበት እንዴት ነው ትሪት የሚደረገው ምናምን ነገር ዲቴሉ አይታወቅም።
ስፔሻል በሱ ስፔሻል ያረገ ስፔሻላይዝ ያረገ ሰው የለም። አሉ ሲኒየሮች አሉ ማለት ሂማቶሎጂ ላይ ደም ዳይ እንትን ያለኩት እነሱ ያቆታል በደንብ። ግን ያው ህክምና ወታ ስቴጅ መጀመሪያ የምታገኘው ሲኒየሩ ጋር አት ወዲያው ቀጥታ ስቴጅ አሁን ድንገት ኢመርጀንሲ ያጋጥመሽ ድንገተኛ ክፍል ስቴጅ ምናምን ነገር ቀጥታ የምታገኘው ሰው አይረዳሽም። በጣም ታስተውሰው የሆነ ብታስተውሰው የሚደብረህ ጊዜ አለ ዩኒቨርሲቲ ከመግባት በፊት ከዚህ ህመም ጋር በተያያዘ? ያው ትዝ የሚለኝ ጊዜዎች ምንድነው ብዙ ጊዜ አይዶን ነው ለምን እንደሆነ የብዙዎቻችን አጋጣሚ ነው ትምህርት ቤት ፈተና ሲደርስ ነው ታመማለህ። እነሱ በጣም ኮመን የሆነ ነገር ነው። ሁለት ሶስት እኔ ከፈተና ቀርቻለሁ በሱ ምክንያት። ኧረ ተው እንትን ስትረስ ሲሆን ጭንቀት እኔ እንጃ ኮሚኒኬት ያደርጋል መሰለኝ። ሁለት ሶስት ተመልሼ ተፈተንኩባቸው አጋጣሚዎች አሉ። እንዳለ መፍሰስ ጀምሮ የኔ ጥርስ ይመጣል። እስኪ ሞር ወደ እኔ ሲመጣ እንሲ ሲመጣል እሱ ካንተ ምንድነው ስፔሻል? እኔ ደግሞ ጉልበቴ ነው በጣም ታመመኝ ነበረው። ጉልበቴ ጋር ያብጣል። አንዋር ደግሞ እጁ እጁ እሱ ደግሞ አባይ ደግሞ አብዛኛውን ጊዜ ምንድነው ጆይንት ነው የሚፈጠረው። ጆይንት ማለት ይሄ እዚህ ጋር አለ። አዎ የጣቶቻችን እነዚህ ፓርቶች አሉ። እነዚህ ምን ተጠቅመው እነሱ ምን ያደርጋሉ? ደም ይሞላዋል። ደም ይዋቃ ይሆን ለመድማት በጣም ሴንሲቲቭ ናቸው። በጣም ሴንሲቲቭ ናቸው። ከተመታ ትንሽ ከተመታ ይሄ ፓርት አለ እዚህ ጋር፣ ይሄ ፓርት አለ እዚህ ጋር፣ ይሄ ፓርት አለ። በጣም በተለይ ይሄና ይሄ ጫና ስለሚሸከም እግር መንገድ ስለሚሄድበት በጣም ሴንሲቲቭ ፓርት ነውና በዛ ውስጥ የሚያልፉ ቬኖች ትንሽ ነገር ካነካቸው ለመድማት በጣም ቅርብ ናቸው። አዝም ብሎ ይሄ ነገር ቢመታ ሪስክ ኖሮዋል። ማንታት ብቻ አይደለም አንዳንዴ ምን አለ መሰለሽ ኖርማል ሰው ኢቨን ሁላችንም ሳናቀው በኖርማል ላይ በቀን እንቅስቃሴዎቻችን ውስጥ ቀጫጭን ደም ስሮች አሉ ካፒላሪዎቹ። እነሱ ኤኒ ታይም ራፕቸር ሊያደርጉ ወይም እንትን ሊሉ ይችላሉ፣ ሊቆረጡ ይችላሉ፣ ሁሉም ሰው ጋር ማለት ነው። ግን ምንድነው ልዩነቱ? ጤነኛ የሆነ ሰው ሲሆን እነኛ እንደዛ ቢሆኑ ሳያውቀው ራሱ ቦዲው በራሱ መንገድ መድማቱን አቆሙት ምናምን ይድናል። እኛ ላይ ግን ያንን ማድረግ ስለማይችል መድማቱን ማቆም ስለማይችል ኢቨን አንዳንዴ ይደረጋልም ብሎ መጋጨት ሳይኖር መመታት ሳይኖር ራሱ ሊያብጥብን ይችላል አንዳንዴ። እና ምን ያስፈጥርባችኋል? ከባድ ነበረ የሆነ ሰዓት ላይ እንደ ወጣት። አሁን ላይ አደብ ታደርጊያለሽ። እያደግሽ መመጣሽ ቁጥር ምንድን ነው ሳይኮሎጂካሊም የበረታሽ ትመጫለሽ ነው። ግን በፊት ልጅ እያለን ከባድ ነበረ ስለሽ በቃ ወይ እንደ ልብሽ አትጫወቺም፣ አመሯራት ምናምን ነገር አትችይም እንደ ልብሽ። አዎ ስትከሮትሽ ወይ ትወድቂያለሽ። ወላጅ ትምህርት ቤት መጥቶ ይሄ ልጅ ስፔሻል ኬር አድርጉለት ይባላልና የሆነ አንቺ በስፔሻል መነጽር ነው የምትታየው። አዎ ልጆች መሮጥ ሲፈልጉ አንተ ቆይ እዚህ ጋር ቁጭ ብለሽ መጭ ኳስ ሲጫወቱ በኳስ በጣም ዙዝ እኔ አባሮች በጣም ወድ ነበርና ቁም ተባልክ ትከለክ ያለሽ አስተማሪ ሳይን ጮታለሁ በነጋታው ክላስ ቀራለሁኝ አብጦብኝ ምናምን ነገር በቃ ተደብቀ ጮታለሁ። ተደብቄ ሲጫወት ያው እግሬ ያብጣል ይዛል ሰዛን እንትላለኝ እና በጣም ልጅ ሆነሽ ያለው ሳይኮሎጂካል ኢፌክት አለው። ኢቨን ፈተናውን ቀድም እንዳልኩ ፈተና ሲደርስ ብዙ ጊዜ ያጋጥመኛልና ላይክ በጣም እስከማደግ ድረስ ምን ሰይጣን ብለ ተቃቀም ይሆነ በያቃለሁ በጣም አጣጣ መስለኛል አይደል ይሁን ምን ሰይጣን አስብላል። ኢቨን የሆነ ጊዜ የማይረሳኝ ጸሎት አለ የጸለይኩት። እሺ ንገረኝ። ብዙ ጊዜ ያው ታርጌት ጆይንት አለ በጣም በተደጋጋሚ የምትታመምበት መገጣጠሚያ ማለት ነው። መገጣጠሚያ በጣም ስለሚያጠቃ ነው እና ቀኝ ጉልበቴ ነው የኔ እንደዛ ሰው የሆነ ጊዜ ላይክ ለስንት ተከታታይ ሁለት ሳምንት ከምናምን ክላስ አልገባው ዩኒቨርሲቲ ያለ አረ ተማሪ ያለ ልጅ ያለ እና በጣም አብጧል ምናምን እና ፔኑም በዛው ልክ ነው። ግራ ሲገባኝ ግራግሬ ጠንካራ ነው ምን ብዬ ጸልኩ በቃ ይሄን ኮምፓን ባይደንልኝ ቢያንስ ወደ ግራግሬ ይዙልኝ ብዬ ጸልያቀል ያን ያህል እስከመጨነቅ ደርሼ ማለት ነው። እና ትንሽ ይፈታ ይበል ትንሽ ጊዜ ያገኝ በቃ ትንሽ ጊዜ ያገኝ በሚል ጭንቀት ትምህርት ቤት ለፈተና እናቴ አዝላኝ ሄድኩባቸው ብዙ ቀኖች አሉ። አዝላኝ ሄዳለሁ ቢሮ እቀመጣለሁ ፈተና ይመጣልኛል እፈተናለሁ ፈተናውን ስጨርስ አዝላኝ ትመለሳለች ወደ ቤት። ትልቅ ሆነ ማለት ነው ልሞስት እኮ አዎ ላይክ አምስተኛ ክፍል ስድስተኛ ክፍል ምናምን እንደዛ ማለት ነው። እሺ ከዛ ዩኒቨርሲቲ ገባ? ዩኒቨርሲቲ ገባው ጎንደር ዩኒቨርሲቲ ነበር የደረሰኝ። እዛን ግቢ መመገባበት ሰዓት ላይ እንቅስቃሴዎች ማህበር አለን በዚህ በህሙማንና በዋናነት በዶክተሮችም ጥረት የተቋቋመ ነው እና በዛ ማህበር እንቅስቃሴዎች ጀምረን ነበረ። እና እዛው ግቢ መሰረታችሁ ሳይሆን እዚህ ጥቁር አንበሳ ነው ቤዙ መገናኛችሁ? ህክምናውም እዛው ስለሆነ ያለው ማለት ነው። እዛው ለህክምና ስትሄዱ ትገናኛላችሁ? ትገናኛለሽ፣ ለዛው ኮሚኒኬት ታደርጊያለሽ እና እዛው የሆነ ነገር ክሬት ታደርጊያለሽ። ለምን
ግዴታ ለራስሽ ራስሽ መጮህ አለብሽ፣ ለራስሽ ራስሽ መንቀሳቀስ አለብሽ ምናምንና ይብናው ለምሳሌ ኢትዮጵያን ሂሞፊሊያ ሶሳይቲ ነው የሚባለው ኦርጋናይዜሽኑ እና አሁን መድኃኒት ዶኔሽን የሚመጣው የተለያዩ ዶኔሽኖች የሚመጡት የፊዚዮቴራፒ መስራሚያሽን የሚመጣው በሶሳይቲው ስም ነው ወደ ኢትዮጵያ የሚመጣው። ሶሳይቲ ካለሽ ውጭ ያሉት ዶኔሽን ድርጅቶች አይልኩልሽ፣ ግዴታ ሪስፖንሲብል የሆነ ሶሳይቲ መኖር ስላለበት ማለት ነው። እና ኢቭን የሶሳይቲ ሊቀመንበር ራሱ የዚህ ፔሽንት ነው፣ ህመምተኛ ነው። የሶሳይቲ ሊቀመንበር በጣም ሲኒየር ነው፣ በብዙ ነገር አድቮኬት ያደርገናል፣ ስለ ማህበር በጣም ይንቀሳቀሰናል። ኤቭሪቲንግ በደንብ ኮሚኒኬት የሚያደርገው እሱ መድኃኒት እንዲገባ የሚያደርግልን እሱ ነው። እና ቤዝ ያደረገው ጥቁር አንበሳ ላይ ነው። ያው ሰዎች ወደዛ ህክምና ሲመጡ ያን ጆይን ያደርጋሉ ማለት ነው። ያው ደግሞ ጆይን ማድረግ ደግሞ የውዴታ ግዴታ ነው የራስሽ እንትን ስለሆነ። እያደግን ስንመጣ በማህበሩ ስር ደግሞ የወጣቶች ግሩፕ ተቋቋመ እና የወጣቶች ግሩፑን አቋቋምን። ከዛን ያው ማህበሩ እየሰፋ እያደገ ሲመጣ ኮኔክሽኖችም ከውጭም ካሉት ጋር ጀመርን ነገርና ዶኔሽን መድኃኒት ያው ቅድም ስለሽ ፕላዝማ ነበር የምንወስደው በፊት ቢሻላ። አሁን ምንድነው ፋክተር ኤ ቱ ፋክተሮቹ ብሮሶቹ ራሳቸው ፕሮቲኖቹ ይመጣሉ በፓውደር መክ ተዘጋጅተው በኢንፊዥን ማለት ነው እና በመርፌ። ስለዚህ ይሄ ማለት ምንድነው ፕላዝማ ስትወስጂ የሚያስፈልግሽን ፋክተር ለማግኘት ብዙ አማውንት ነበር የምትወስጂው። ይሄኛው ግን ምንድነው ላይክ ራሱ ኮንሰንትሬት ተደርጎ ፋክተሩ ብቻ ነው የሚመጣልሽ ስፔሲፊክ ተገለጸ ስፔሲፊክ። ስለዚህ አሁን ሄሞፊሊያ ኤ የሆነ ሰው ፋክተር ኤ ቱን ይመጣልታል፣ እሱ ነው ይወስዳል ነው ወዲያው ሂል ያረጋል፣ ሂል ለማድረግ ይጠቅመዋል። እና እነሱ በዶኔሽን ነው የመጡልን። በግዢ ውድ ነው በጣም አይቻልም። እና እዛ ስለሆነ ላይክ ወርልድ ፌዴሬሽን ኦፍ ሄሞፊሊያ የሚባል አለ፣ በሱ በኩል ነው ከነሱ ጋር የነሱ አባል ሆነናል በማህበራችን። እነሱ ይልካሉ እዛ እነሱ የሚልኩትን መድኃኒት እዚህ ጥቁር አንበሳ ይቀመጣል። ክሊየር በሆነ መንገድ እንትን ትላላችሁ፣ ሁሉም ሰው ያገኛል፣ ሁሉም ሰው እንዲያገኝ ይደረጋል። ኦኬ ሶ ያ ከሆነ በኋላ ያው ጥቁር አንበሳ ብቻ ነው ህክምናው ብይሻለዋ። ስለዚህ ሌሎች ክልሎች ላይም ለመክፈት እንቅስቃሴ ተጀምሮ ነበር። ኦኬ እና አዎ ትንሽ ነው ጥቁር አንበሳ ብቻ፣ ጥቁር አንበሳ ብቻ ከሁሉም ቦታ አስቢው። አይሆንም የብዙ ኬዝ ሆልደርም ጥቁር አንበሳ በጣም ጃባ ነው። በነገራችን ላይ ማለት አሁን የኛ ኬዝ እንደዚህ ያስነገረሽ እንጂ ጥቁር አንበሳ ሄደሽ ቼክ ብታረጊ ከኛ በላይ የማይታወቅ አሜዚንግ የሆኑ ኬዞችን ደግሞ ታገኛለህ። ሌላ በሽታ በጣም ብዙ ኛው እዛው ሂማቶሎጂ ክሊኒክ ዲያግኖስ እንደረግበት ክፍል ሂማቶሎጂ ማለት ደም ጋር ሪሌት ያላቸው በሽታዎች ናቸው። በጣም ብዙ አይነት በሽታ አለ እሱ ጋር ተገናኝቶ ማለት ነው። እና ጥቁር አንበሳ ኦልሞስት ኦል ኦቨር ኢትዮጵያ ሃይስት ሪፈራል ሆስፒታል ስለሆነ በኢትዮጵያ ሙሉ ሁሉም እዛ ነው የሚመጣው። እና በጣም ብዙ ኬዝ አለ በዛ ምክንያት እዛ ብቻ ህክምና ማግኘት ብቻ ሳይሆን በሚፈጠረው ክራውድና ጃም ምክንያት ራሱ በጣም ብዙ መንገላታት ለኛ መጥቶ ብዙ ነገር ነው ምናምን እነዛ ነገሮች ላይ ያጋጥመውና ቱ ማይ ስለሆነ ነው ሰው ማኔጅ ለማድረግ በጣም በጣም ያስቸግራል። በዛ ምክንያት ብዙ ጊዜ ተሞክሯል ኮንሰንትሬሽኑ ወደ ሌላ ቦታ ለመበተን ነው። ወደ ጳውሎስ ሆስፒታል፣ ወደ ክፍለ ሀገር ጎንደር፣ ባህር ዳር እና የተለያዩ ቦታዎች ላይ ኮንሰንትሬሽኑ ለመበተን የተሄዱ ርቀቶች አሉ። ያው ሳማው ቻሌንጅ ያደርጋል እንዳልኩሽ አዲስ አበባ ላይ ነው አሁን ነው ሞር እንደውም በደንብ የታወቀ የመጣው። ድሮ እንዳልኩሽ ኢመርጀንሲ ክፍል ገብተሽ መጀመሪያ ብሌድ ሲያደርግብሽ ኢመርጀንሲ ነው የምትገቢውና ሄዳሽ ፊት ለፊት ያለውን ዶክተር ስታናግሪው አያውቅም ስለ ኬዝ ዳት ማች አያውቅምና አብዛኞቻችን ራሳችንን ኮሚኒኬት የምናደርገው እንደዚህ ነው፣ በሽታችን መድኃኒት መውሰድ ያለብን ይሄን ያህል ነው፣ ይሄን ያህል ነው የምንፈልገው እኛ ነን የምንጽፈው ነግረነው ነው ያንን ወረቀት ሰጥቶ ሄደን ምን ምንትን መድኃኒት የምናገኘው ማለት ነው። አሁን ከድሮ በጣም ተሽሏል። አሁን ኬዙ ስለማይታወቀው በጣም ብዙ ሰብ ስፔሻሊስቶች መጥተዋል። በጣም ብዙ ስፔሻሊስቶች መጥተው አሁን ኢመርጀንሲ ላይ ብትሄጂ ሞር ደግሞ ታማሚም እየበዛ እየመጣ ስለሆነ ኢመርጀንሲ ላይ ብትሄጂ አሁን ኤስዲ ያስተናግዱሻል፣ በደንብ ያውቁታል ያውቁታል። አሁን ድሮ ግን እኛ በነበርንበት ሰዓት ትልቁ ቻሌንጅ ለራሱ ከአውትሳይድ ኢንሳይድ ደግሞ ሆስፒታል ላይ ስትመጪ አያውቁትም፣ የጤና ባለሙያዎች ኮምፕሊት አያውቁትም። ስፔሻሊ ክፍለ ሀገር መጨረሻ አያውቁትም፣ ጭራሽ ማለት ነው አያውቁትም። እና እነዛ ለራሱ የነበሩ ቻሌንጅ ነበሩ። ግን አሁን ሞሮለስ በጣም ተሻሽሎ ነው ያለው። ያው ሞሮለስ ለአዲስ አበባዎች እዚህ ለአዲስ ነው ለአዲስ አበባዎች ነው አብዛኛው ነገር ለአዲስ አበባዎች ነው። እኛም አሁን አዌርነስ ክሪኤሽኑን በጣም ቤዚካሊ የፈለግነው ምንድን ነው ከአዲስ አበባ ጋር ያለው ኮንሰንትሬሽን አዌርነስ ኮንሰንትሬሽን ወደ ክፍለ ሀገር ስፕሪድ እንዲያደርግ ነው። ወደ ክፍለ ሀገር እንዲያደርግ ጥሩ ነው። በሽታው ሌላ ተአምር አይደለም፣ ሌላ መጥፎ ነገር ምናምን አይደለም። ላይፍ ስታይል ማኔጅመንት ነው፣ የተለየ ነገር የለውም። መድኃኒቱን በሰዓቱ መውሰድ ባለብሽ ሰዓት እርሊ ብሊድ ሲያደርግብሽ ምትወስጂ ከሆነ እንደ ማንኛውም ኖርማል ሰው መሆን ኖርማል ነው። ግን መድኃኒቱን ብሊድ በሚያደርግብሽ ሰዓት ማታገኝ ከሆነ በጣም ክራይሲስሽ በጣም ይጨምራል፣ ከፍተኛ ክራይሲስ ውስጥ ትገቢያለሽ። እና ጀስት ያንን ነገር ሰው እነዛ ሲምፕተሞች ይታዩበት፣ የመድማት ሲምፕተም ይታዩበት፣ ጉልበት የማበጥ የተለያዩ አልታጠፍ አልዘረግ የማለት ሲምፕተሞች ይታዩበት፣ ራሱን ዲያግኖስ አድርጎ ላይፍ ስታይሉ ማኔጅ እንዲያደርግ ያን ነገር ደግሞ
ስቲግማ ውስጥ እንዳይገባ መገለል ውስጥ እንዳይገባ እሱን ከሰዎች እንዳያገል በዛ ምክንያት ኖርማል የሆነ ግን ድሮ ልጅ ያለን ምን ፈራዋለ አሁን ግን የኛ ሰርክሎቻችን ያቃሉ ስለዚህ ነገር ወደምቻችን ያቃሉ የሆነ ነገር ሀፕን ቢያደርግብን ቶሎ ኢድ ያደርጉናል አብዛኞቹ ሰዎች ያቃሉ ኢዚሊ ማለት በጣም በቀላሉ ወያቃሉና ያንን ነገር ሰዎች ጋር አንደርስታንዲንግ ነው አንደርስታንዲንግ ከተደረገ አሁን እንዳልኩሽ መጀመሪያ ሰሰጋንች ደምጠሽ ነበር አዎ በጣም ደና አሁን በደንብ አንደርስታንዲንግ እየሰጠንሽ እየሰጠንሽ እንመጣ ከመደንገጥ ይልቅ ወደ ከመጠንቀቅ ኤቭሪቲንግ ሲስተም አረ ወደዛ ይከለ በቃ በሽታው የሚፈልገው ያንን ከመደንገጥ ይልቅ መጀመሪያ ራስን ቴክል ማረጉ ላይፍስታይል ማን ማረጉ ነው የሚፈልገው ለዛው ይሄ ነው እንደኛ ይሄን የመረጥነው ማለት የተለየ ዩኒቨርሲቲ የገጠመ ነገር አለስ ያው ዩኒቨርሲቲ ስገባ በግድ ብዙ አልተቸገርኩም እነት ለምናገር ማኔጀር አከውራ ማኔጀር ፕላስ ደግሞ ምንድነው ለማስፋት መከረናል ያለው ላይ አንደኛው ምርጫችን የነበረው ጎንደር ነበር ማህበሩም ላይክ እዛም ላይክ ብራንች ከፍተን ህክምናው እዛ መስጠት እንዲጀምር ማለት ነው እና ከዛም አንፃር እኔ ነበርኩ እዛ ጋር የነበርኩት ፋሲሊቴት ለማድረግ መከረ የነበረ አልዛም ይታወቁ ህመምተኞች አላው ግን አያውቁትም አይ የታወቀላቸው አሉ ኦልሬዲ እዛም ይኖሩ አዎ የታወቀላቸው አሉ አሁን አብዛኛው ሞስኳል ለማቋረጥ ይቅርታ አብዛኛው እንትን ላይ ዲያግኖስ ተደረገ ጥቁር አንበሳ ላይ ያለ ከአዲስ አበባም እንዳለ ሆኖ ከክልልም በፐርሰንቴጅ አሉ ከኦሮሚያ ክልል በጣም የመጣው አሉ ከአማራ ክልልም የመጣው አሉ ከአሳማ ከሶማሌ ክልልም ከአፋር ክልልም የመጣው አሉ እየቀነሰ እየቀነሰ ይመጣልና ከክፍለ ሀገርም ዲያግኖስ ተደረገላቸው ሰዎች አሉ እና አሁን ጎንደር ሲመረጥ ለምሳሌ ጎንደር ጋር ቢያንስ አሁን ትንሽ አደጋ ከሆነች ለትንሽ አደጋ ብሎ አዲስ አበባ ድረስ ከመይመጡ እዛው አካባቢ ያሉ ሰዎች ወደ ጎንደር እንዲመጡና በቀላሉ እንዲተከሙ ሐዋሳም እንደዚሁ ተጀምሮ ነበር መቀሌም እንዲው አይደር ሆስፒታል ተመክሯል እና እንደዚህም ቦታዎች ላይ ጅማም ተመክሯል እንደዚህ ተመክሮ ነበር ያው ቻሌንጅ አለ በጣም ብዙ ቻሌንጅ አለ ምንድነው መሰለሽ አንደኛ ይሄንን ለማድረግ አንድ ስፔሻሊስት የሆነ ሂማቶሎጂስት ያስፈልጋል በዛ ቦታ ላይ ወይም ስፔሻሊስት ያስፈልጋል ኖርማሊ ደግሞ ሆስፒታሎች ሮቴት ያደርጋሉ ዶክተሮቻቸው ስለዚህ ሐኪሞች ሮቴት ባደረጉ ቁጥር እንደ አዲስ ነው ፕሮሰሱ የሚጀመርብሽ ኦኬ ስለዚህ እንደ አዲስ ደግሞ ሌላ ሰው መፈለጉ ያደክማልና ይሞከራል አሁንም እየተሞከረ ነው እየተጣረ ነው ግን ሮቴት ባደረጉብን ቁጥር እየተቸገረን ነበር እና ያ ነው ትንሽ ያስቸገረን ፓርት ፍቅር ወይ ፍቅር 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 የተሰኘ አዲስ ፕሮግራም በመግለጽ ሙሉጌታ ዩቲዩብ ቻናል ላይ እየመጣ ፍቅር ፍቅር ተወደደ ፍቅር ተወደደና ወጣ ምን ይሆን የኔ አይነቱ አዎ እኔ የምመረው የፍቅር ህይወት ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው ፍቅር መጥቼ ነበር ቤትሽን አለሁን ብለሽልሽን በፍቅር ህይወታችሁ ምን ገጠማችሁ ምን ተማራችሁ ምን ቻሌንጅ አያያችሁ ምን እየተሰማችሁ ነው በዚህ ስልክ ቁጥር ደውሉና ተመዝገቡ በፍቅር ስለ ፍቅር እናወራለን ፍቅር ይታለሽ ልጅ ያለን የወተት ጥርስ ይነቀልና መነቀለ ቁጥር ያድግስ በኔ ምክንያት ተቋረጠ ቢደርም ይገርማ ድካም ይለው ሲደማጥሩ ቤቱ ደም በቃ የናቴ ልብስ አትጋጭም አትወድቅም አቋርጣለሁ ፈተናውን አዲስ አበባ መጥቼ እንደገና መድኃኒት ወስጄ አዎ ተስፋ ቆርጠውበት እኔ በሃይማኖቴ ሙስሊም ነኝና እንደዚሁ ሸህ ጋ ምናምን እሺ አረ እንዴት አነሽ ማህለቅ የሚባል እኮ ሳይንስ አለ 20% እንደዚህ 10% 20% የሆነ ኢሚዲየትሊ የሆነ ሰው ላይ ይነሳል አንተ ነህ ከዚህ በኋላ ሌላኛው አዎ እሱ ነው ሲባል አረሱ ከሆነ ችግር የለም ይተባለው ማለት ነው ታተም ያም ከሆነ ኳስ እንዴት ነው ከበሽታው በላይ ሃስሊንጉ አመመኝ አልቻልኩም ታነብ ነበር በዛው ውስጥ ግን በሶሳይቲ ለምጃለውና አዲስ አበባ ቀየር በባል